ሰላም ጤና ይስጥልኝ ውድ የአዋጅ 90.7 ኤፍኤም የዩቲዩብ ቻናል ተመልካች አድማጮቻችን። ይህ ከአዋጅ 90.7 ኤፍኤም ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። በመረጃ ሰዓታችን የተለያዩ የሀገር ውስጥና ዓለም አቀፍ መረጃዎችን ወደ እናንተ የምናደርስ ይሆናል። መረጃዎቹን እየመራው ይስሐቅ አበበ ከእናንተ ጋር ቆይታ አደርጋለሁ። አሁን ወደ ሀገር ውስጥ መረጃዎች እናልፋለን። የኦሮሚያና ጋምቤላ ክልሎች በመጪዎቹ 5 ዓመታት በሰላምና በልማት ዙሪያ በጋራ የሚያከናውኗቸውን ተግባራት የትብብር ስምምነት ፊርማ ተፈራረሙ። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞዶ ኡጁሉ የስምምነት ሰነዱን ፈርመዋል። ስምምነቱ በክልሎቹ መካከል ካለፈው 3 ዓመታት ወዲህ እየተደረገ ያለውን የሰላምና የልማት ትብብር አጠናክሮ ለማስቀጠል ዓላማ ያደረገ መሆኑ ተመላክቷል። የኦሮሚያ ክልል መንግስት በጋምቤላ ከተማ በ79 ሚሊዮን ብር ለሚያስገነባው የኢፋቦሩ ሁለተኛ ደረጃ ትምህርት ቤት ዛሬ የመሰረት ድንጋይ በሁለቱ ክልሎች ርዕሰ መስተዳድሮች አስቀምጠዋል። በወቅቱም የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ትምህርት ቤቱን በመገንባት ያስፈለገው የሁለቱን ክልሎች ህዝቦች የትምህርት ተጠቃሚነት ለማረጋገጥ እንደሆነም ገልጸዋል። በኦሮሚያና በጋምቤላ ክልሎች መካከል ካለፉት 3 ዓመታት ወዲህ በልማት የሚደረግ ትብብር እየጠነከረ መጥቷል ያሉት ደግሞ የጋምቤላ ክልል ርዕሰ መስተዳድር አቶ ኡጁሉ ናቸው። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ አሚና መሐመድ በአማራና በአፋር ክልል ተዘዋውረው በጦርነት የተወደሙ የመሰረተ ልማቶችን መጎብኘታቸውን፣ ኢትዮጵያ ውስጥ በህወሓት የሽብር ቡድን እየተፈጸመ ያለውን ሰብአዊ ጥሰት ለዓለም ህዝብ ማሳያ ነው ተብሏል። በዚህ ዙሪያ ተጨማሪ ያለን ያሬድ እንዳሻው እንደሚከተለው ያቀርባል። ጥቅምት 24 2013 ዓ.ም በሰሜኑ የሀገራችን ክፍል አሸባሪው የህወሓት ቡድን በአማራና አፋር ክልሎች በከፈተው ጦርነት በርካታ ሰብአዊ፣ ቁሳዊ፣ ማህበራዊና ምጣኔ ሀብታዊ ቀውስ በሀገሪቱ ላይ ማስከተሉ ይታወቃል። የሽብር ቡድኑ በሁለቱ ክልሎች አድርጎት በነበረው ወረራ እናቶችን ልጆቻቸው ፊት፣ ሴቶችን ባሎቻቸው ፊት ያስገድዶ መድፈር ወንጀል ፈጽሟል። ንጹሐንን ምንም በማያውቁት ጉዳይ በጅምላ ጨፍጭፏል። ለዚህም ደግሞ የማይካድራ የጭና የጋሊኮማና የኮምቦልቻ የጅምላ መቃብር ማሳያዎች ናቸው። የሽብር ቡድኑ ከዚህ በተጨማሪ የህዝብ መገልገያ የትምህርትና የጤና ተቋማትን ዘርፏል፣ አውድሟል። የመሰረተ ልማት አውታሮች ላይም ቢሆን በብዙ ቢሊዮኖች የሚቆጠር የሀብት ውድመት ማድረሱን መንግስት መግለጡ አይዘነጋም። የሽብር ቡድኑ ይህን ሁሉ የሰብአዊ ጥሰቶች ሲፈጽም የተባበሩት መንግስታት ድርጅትን ጨምሮ በርካታ ዓለም አቀፍ ተቋማት ዝምታን መምረጣቸውም አይዘነጋም። ታዲያ በቅርቡ ወደ ኢትዮጵያ በመምጣት ጦርነት ሲካሄድባቸው የነበሩትን የአማራና የአፋር ክልሎች የጎበኙት የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ ለመገናኛ ብዙሃን በሰጡት መግለጫ በአፋርና በአማራ ክልሎች ያደረግኩት ጉብኝት የጦርነቱን ጉዳት እንድረዳ አድርጎኛል ማለታቸው አይዘነጋም። በዚህ ጉዳይ ላይ ከአዋሽ ራዲዮ ጋር ቆይታ ያደረጉት የፖለቲካል ሳይንስና ዓለም አቀፍ ግንኙነት ባለሙያ ዶክተር ጌዲዮን ጃለታ የምክትል ዋና ጸሐፊዋ ወደ ኢትዮጵያ መምጣታቸው በሽብር ቡድኑ የወደሙ መሰረተ ልማቶችን መጎብኘታቸው የምዕራባውያንን ወደ አንድ ወገን ያደላና ከእውነት የራቀ መረጃ ለማረም አንድምታ እንደሚኖረው ነው ያነሱት። ያው እንደሚታወቀው ተመድ ኢምፖርታንት ኦርጋናይዜሽን ነው በዓለም ላይ። ስለዚህ እሳቸው እነዚህን ቦታዎች ቪዚት ማድረግ አክቹዋሊ የነበሩትን ቻሌንጆች የደረሱትን ዳሜጆች ለማሳየት ትልቅ ሮል አለው ብዬ አስባለሁ። ያው አንደኛ የሚዲያ እንትን ነበር፣ ኦቨርኦል የሚዲያ አጠቃላይ አዘጋገብ ችግር ነበር። አሁን ግን እነዚህኖች በኢሜጅ ስለ ሀገሪቱ ጦርነቱ ያለው ኢሜጅ የተበላሸ ነበር በጣም። ይህ ትልቅ ሮል ይኖረዋል። አይ ሴትዮዋን እኔ በፊት ስሰራ አውቃቸዋለሁ። እዛ ኢሲኦ ውስጥ ሪሰርች ኮንሰልታንት ነው የሰራ። እሳቸው ነበሩ የኢንዲኬም ዲዚስ ዳይሬክተር ነበሩ። ኢንፐርሰንም እንተዋወቃለን። በጣም ኦራተር ናቸው እና ኢንፍሉዌንሻል ሴት ናቸው። ብዙ አመት ይህን ውስጥ የሰሩ ናቸው። ስለዚህ ለውጥ ያመጣሉ ብዬ አስባለሁ። ሌላው ከጣቢያችን ጋር ቆይታ ያደረጉት አምባሳደር ሙዝ ገብረህይወት በበኩላቸው የምክትል ዋና ጸሐፊዋ ወደ ኢትዮጵያ መምጣታቸው የዓለም ሕዝብ እውነቱን እንዲረዳ እንደሚያደርግ ገልጠው ከዚህ በተሻለ ግን የተለያዩ ሀገራት የሚገኙ የኢትዮጵያ አምባሳደሮች በቁርጠኝነት መስራት እንደሚገባቸው ነው አምባሳደሩ ያነሱት። ምክትል ዋና ጸሐፊ መምጣቷ ለእኛ ጥሩ ነው። ምስክርነት አልቢ ነው። ታቀርቧለች ለምክር ቤቷ፣ ለኃላፊዋም ታቀርባለች፣ ለዓለም ህዝብም ታቀርባለች ብዬ ገምታለሁ። ምክንያቱም አይታለች፣ ሶማሌ ድርቅ አይታለች፣ ኮምቦልቻ የወሎ ጅምላ መቃብር አይታለች፣ የፈራረሱ የተቃጠሉ የምን ያሉ የወደሙ በአማራ አካባቢ የነበረው ሁኔታ፣ በኬሚሴ ኦሮሚያ አካባቢ የነበረው ሁኔታ አይታለች ሴትዮዋ።
የዓለም መሪ የሚያርጉት የነበረ ድርጊት በቃ መነጋገር እናገዛችሁ ማለት የዓለም መሪዎች አሁን ዳይሆን በዶላርም በኮቪድ መድኃኒትም በሌላም ያገዙ ነው። ስለዚህ ምናልባት እኔ እንደዚህ ቢቀጥል የዓለም መሪ ምክትል ተመድ ምክትል ብቻ ሳትሆን የዓለም እያመጣን ማስጎብኘት መቻል አለበት። ይሄኛ በደል የኢትዮጵያ በደል ማሳወቅ መቻል አለበት። አምባሲዎች በየአካባቢያቸው መስራት አለባቸው። ዝም ብሎ መቀመጥ በባንዲራ ያውለበለበ ከቤት ወደ ቢሮ መሄድ ሳይሆን ስራ መስራት አለባቸው። እየሰሩ አይደለም። ለምን እንዲያውም ሊብነት ይዘው ውሽያታም የሆነ ፕሮፖጋንዳ ይዘው ያልሆነ ኢትዮጵያን የማፈረስ ፕሮፖጋንዳ ይዘው የኢትዮጵያን እድገት የኢትዮጵያን እንዳትፈርስ ኢትዮጵያን እንድትጎለብት በዲፕሎማሲ በጋዜጠኝነት በተለያየ ነገር ሊመጣ ይችላል የሚል ሐሳብ አለኝ። ግን ይሄ ያዩት ሴትዮዋ ያዩት እሱ ታሪክ ነው ማየታቸው ሴትዮዋ። አሸባሪው ዋት ከሳምንታት በፊት ዳግም በአፋር ክልል ወረራ በመፈጸሙ በመቶ ሺዎች የሚቆጠሩ የአካባቢውን ነዋሪዎች ማፈናቀሉ ይታወቃል። ከሁለት ቀን በፊት የክልሉ የመንግስት ቃል አቀባይ አቶ አህመድ ካሎይታ ከዲደብሊው ጋር በነበራቸው ቆይታ የሽብር ቡድኑ በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት ለዲደብሊው መግለጻቸው ይታወሳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዛሬው ዕለት ከአዲስ አበባ ከተማ አስተዳደር ጋር ለመወያየት ቀጠሮ ይዞ የነበረ ቢሆንም በተለያዩ ምክንያቶች ወደ ማክሰኞ መዛወሩን ከተማ አስተዳደሩ አስታውቋል። የዛሬውን ውይይት ማስኬድ ያልተቻለውም በትላንትናው ዕለት የተጀመረው የአዲስ አበባ ከተማ ምክር ቤት ጉባኤ ዛሬም በመቀጠሉ በጉዳዩ ላይ ለመወያየት ከንቲባ አዳነች አበበ መገኘት ባለመቻላቸው ነው ተብሏል። ይህም በእንዲህ እንዳለ በምክትል ከንቲባው የሚመራ የአመራር ቡድን በመንበረ ፓትርያርኩ ጽሕፈት ቤት ተገኝቶ ከብፁዓን የቋሚ ሲኖዶስ አባላት ጋር የመከረ ሲሆን በዚህም በቀጣይ ማክሰኞ ውይይት ስለሚደረግበት ሁኔታ መነጋገራቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ ያመለክታል። የኢንዱስትሪ ልማት ኮርፖሬሽን በታሪኩ የመጀመሪያም የተባለለትን ትርፍ ማስገኘቱን አስታውቋል። በዚህ ጉዳይ ዝርዝር አለን እንደሚከተለው ይቀርባል። የኢትዮጵያ የኢኮኖሚ መሰሶ የሆነውን የግብርና ዘርፍ ወደ ኢንዱስትሪ መር ለማሸጋገር ዘርፈ ብዙ ስራዎች ሲሰሩ ቆይቷል። የኢንዱስትሪ ፓርኮች በመንግስት ወጪ በመገንባት የተቀዛቀዘውን የኢንዱስትሪ ዘርፍ ማነቃቃት የመንግስት ከተቀዳሚ ስራዎች መካከል መነሳት የሚችል ነው። የኢንዱስትሪ ፓርኮች በአገሪቱ ሲቋቋም 3 አበይት አላማዎችን አንግበው ነበር። የፓርኮቹ መገንባት አንድም የውጭ ምንዛሬ ለሀገር ማስገኘት፣ የስራ እድል ለመፍጠር እንዲሁም የቴክኖሎጂ ሽግግር ያመጣል የሚል እምነት ተጥሎባቸው ነበር። እስካሁን በአገር አቀፍ ደረጃ 24 የኢንዱስትሪ ፓርኮች ያሉ ሲሆን ከነዚህ ውስጥ 13ቱ በኢንዱስትሪ ልማት ኮርፖሬሽን ስር ይገኛሉ። ኮርፖሬሽኑ ባለፉት 6 ወራት በታሪኩ ለመጀመሪያ ጊዜ ትርፍ ማግኘቱን አስታውቋል። የኢንዱስትሪ ልማት ኮርፖሬሽንን የስድስት ወራት አፈጻጸም ለመገናኛ ብዙሃን ገለጻ ያደረጉት የኮርፖሬሽኑ የገበያና ሕዝብ ግንኙነት ኃላፊ አቶ ሄኖክ አስራት ተቋሙ ባለፉት 6 ወራት ከ30 ሚሊዮን በላይ ትርፍ ማግኘቱን ገልጸዋል። በጀት አመቱ መጨረሻ ላይ ኮርፖሬሽኑ በተለይ እስካሁን ከተቋቋመበት ጊዜ ጀምሮ ያው ትልልቅ ገንዘብ የሚፈስባቸው በጣም እጅግ ዘመናዊ ፓርኮች ስለሆኑ የሚገነቡት ቶሎ ወደ ምርት ሂደት ገብተው የወጣባቸውን ወጪ ከመመለስና ኮርፖሬሽኑ አትራፊ ከማድረግ አኳያ ረጅም ዓመት ይወስዳሉ ተብለው የሚጠበቁ ነበር። ግን በዚህ 6 ወር ውስጥ ኮርፖሬሽኑ ወደ 97 ሚሊዮን ብር በሀገር ውስጥ ትርፍ ለማግኘት አቅዶ ነበረ። በግማሽ ዓመቱ ወደ 32 ሚሊዮን ብር ትርፍ ማግኘት ለመጀመሪያ ጊዜ ከተቋቋመበት ጊዜ ጀምሮ ኮርፖሬሽኑ አትራፊ ድርጅት መሆኑን ለመጀመሪያ ጊዜ ያሳየበት ዓመት ነው እና በትልቅ ደረጃ ስኬት አስመዝግቧል ማለት ነው። በግማሽ ዓመቱ የኮርፖሬሽኑ የቢዝነስ ልማት አቅም ለማሳደግም በሀገር ውስጥ እና ዓለም አቀፍ የንግድ እንዲሁም የኢንዱስትሪ ኢንቨስትመንት ምርቶች ላይ በመሳተፍ ያሉትን የቢዝነስ አማራጮች ለማየት ብዙ ስራዎችም ተሰርተዋል። በኢንዱስትሪ ፓርኮች ውስጥ ከውጭ የሚመጡ ምርቶችን በሀገር ውስጥ ለመተካት በሚደረገው ጥረት ባለፉት 6 ወራት 55 ሚሊዮን ዶላር በላይ ግምት ያለው ምርት በሀገር ውስጥ ምርት ለመተካት ታስቦ 80 ሚሊዮን ዶላር ግምት ያላቸው ምርቶች መመረት መቻላቸውን አቶ ሄኖክ ጨምረው ጠቁሟል። ኢንዱስትሪ ፓርኩ ከተቋቋመበት አንደኛው ዓላማ ኤክስፖርት ከማድረግ በዘለለ ኢትዮጵያ ከውጭ የምታስገባቸውን ኢምፖርት የምታደርጋቸውን ምርቶችም ሀገር ውስጥ እንዲመረቱ በማድረግ ኢምፖርት ሰብስቲሽኑን ይደግፋል ማለት ነው። በግማሽ ዓመቱ ተተኪ ምርቶች ላይ ወይም ኢምፖርት ሰብስቲሽን የምንለው ላይ እንደ ሀገር ወደ 55 ሚሊዮን ዶላር የሚጠጋ ኢምፖርት ሰብስቲሽን ለመቀነስ ታስቦ በስድስት ወሩ ታቅዶ ነበር እና ይህንን ኮርፖሬሽኑ ወደ 80 ሚሊዮን 794 ሺህ የሚጠጋ የአሜሪካን ዶላር ኢምፖርት ሰብስቲቱት ወይም በሀገር ውስጥ ተመርተው እዚሁ ከውጭ የሚመጡ የነበሩ አሁን እዚሁ ተመርተው
ለሀገር ውስጥ ገበያ መቅረብ እንዲችሉ በማድረግ በኩል በዚህ ስድስት ወር ውስጥ ትልቅ ምርታ ከ100% በላይ የሚሆን ማለት ነው። ወደ 55 ሚሊዮን ታቅዶ በዶላር ማለት ነው ወደ 80 ሚሊዮን ማሳካት ይችላል ማለት ነው። ተቋሙ በኮቪድ ተጽዕኖ ውስጥ በቆየበት በእነዚህ 6 ወራት ጊዜ ውስጥ ትርፍ ማግኘት የኮርፖሬሽኑ አስተዳደር ብቃት የሚያሳይ እንደሆነ ያነሱት የፕላኒንግ መምሪያ ኃላፊው አቶ ጸጋዬ ዘካሪያስ ተቋሙ ወጪ ቆጣቢ አስተዳደር ስርዓት መከተሉ ትርፍ ለማግኘቱ ምክንያት መሆኑን አንስተዋል። አጓ ጉዳይ ከተነሳ በኋላ በኢንዱስትሪ ፓርኮች ውስጥ የሚገኙ አምራች ድርጅቶች በርካታ ኦርደር ነበራቸውና ያንን ኦርደራቸውን ለመጨመር በርካታ ሽፍቶችን በመጨመር የምርት ሂደታቸውን በተሻለ ደረጃ ለማምረት በመቻላቸው አንዱ ነው። ሌላኛው ደግሞ ቁርጠኛ የሆነ የማኔጅመንት የአሰራር ሂደት ለዚህ ስኬት ያበቃን ነው ብለን በፕሬስ መናገር እንችላለን። የኢንዱስትሪ ልማት ኮርፖሬሽን የሚያስተዳድራቸው 13 ፓርኮች በተጨማሪ አዳዲስ የኢንዱስትሪ ፓርኮችን በፍጥነት ገንብቶ ወደ ስራ ለማስገባት ጥረት እየተደረገ መሆኑም ተጠቁሟል። በሀገር አቀፍ ደረጃ የሚጀምሩ የግንባታ ፕሮጀክቶች በተያዘላቸው ጊዜ ሲጠናቀቁ አይታየም የግንባታ ስራዎች በመዘግየት መሰረታዊ ምክንያት ምንድነው ሲል ባልደረባችን ዮሐንስ አበበ የዘርፉን ባለሙያዎች አነጋግሮ ዝርዝር ተመልክቶታል። የኢትዮጵያ የኮንስትራክሽን ዘርፍ በርካታ ችግሮች እንዳሉበት በየጊዜው ይነገራል። ችግሮቹ የሚመነጩትም በቅድ ከመስራት ጋር የተያያዘ እንደሆነ ይገለጻል። በዘርፉ የሚሰማሩ ተቋራጮች የሚጀምሯቸውን የመሰረተ ልማት ግንባታዎች በተያያዘላቸው የጊዜ ገደብ ሲያጠናቅቁ አይስተዋልም። እንደ ምክንያትነት የሚነሳውም የኮንስትራክሽን ግብዓት የዋጋ ጭማሪ በየጊዜው ከሚገባው በላይ መጨመር እንደሆነ ሲነገር ይደመጣል። ይሁን እንጂ አስፈላጊው ግብዓት ተሟልቶም ከግንባታ ንድፈ ሐሳብ አለመጣጣም ጋር ተያይዞም ግንባታው ሲጓተቱ መመልከት የተለመደ ተግባር ነው። ይህ በመሆኑ በማህበረሰብ የዕለት ከዕለት እንቅስቃሴ እክል ከመፍጠር ባለፈ የሀገርን ምጣኔ ሀብት እንደሚያቀጭጨው ሙን ነው። ይሁን እንጂ እንደ ሀገር በሚሰሩም ሆነ በግለሰብ ደረጃ የሚገነቡ ፕሮጀክቶች ሲጓተቱ ብዙ ጊዜ ቁጥጥር ሲደረግባቸው አይስተዋልም። በመሆኑም እንደ ሀገር የሚታየውን ችግር ለመቅረፍ ምን መሰራት አለበት? ችግሮቹስ ምንድናቸው? ስንል የዘርፉን ባለሙያዎች አናግረናል። እንደ ሀገርም ሆነ በከተማ አስተዳደር ደረጃ በሚገነቡ ፕሮጀክቶች ላይ የዋጋ መናር የተጀመሩ ስራዎች እንዲጓተቱ ምክንያት ተደርጎ ቢነሳም ወደ ስራ የሚገቡ ተቋራጮች በራሳቸው የሚሰጣቸውን ስራ በተያዘላቸው የጊዜ ገደብና ጥራት የመስራት የአቅም ችግር አለባቸው ሲሉ የኢትዮጵያ ኮንስትራክሽን ባለስልጣን አማካሪና መሐንዲስ ኢንጂነር ዮሴፍ አማረ ይገልጻሉ። ሁሉም ኮንትራክተር ስጠይቅ ዋጋ መናር ይላል። ዋጋ መናር እንዳለ ሆኖ ነገር ግን ራሱ ኮንትራክተሩ በወቅቱ በዛ በተሰጠው ጊዜ ውስጥ በኮንትራክት ታይም ውስጥ ለመስራት ያለው አቅም ውስንነት ስላለበት ከዛ የዘለለ ደግሞ እንደዚሁ ሌሎች ለምሳሌ የአማካሪ ዲዛይኖቻቸው በትክክል ታስቦና ታቅዶ አለመሰራት እንደዚሁ የሚወስዱት አንድ ፋክተራል እና አንድ ይሄ ዋጋ ነረት ላይ ብቻ አድርጎ እንደ ዋና ይሹ አድርጎ ማለቱ ሙሉ ለሙሉ ቢያስኬድም አይደለም። ምክንያቱም ሁሉም የየራሱ ብቻ ስላለው ማለት ነው። አንዳንዱ ስራውን ዋጋ ጀመረብኝ ብሎ ይዞ ቁጭ የሚልበት ሁኔታ ስላለ ያንን ከማድረግ ይልቅ መስራት ለምሳሌ በአንድ አመት የሚሰራው 3 አመት ይዞ ቁጭ የሚል ኮንትራክተር አለ እና በአንድ አመት ውስጥ ሪስክ ካልኩሌት አድርጎ ያለውን የገበያ ሁኔታ አይቶ መግባት ምንድን የኮንትራክተሩም አቅም ይጠይቃል። ምክንያቱም ሪስክ ካልኩሌት አድርጎ አቅዶ መግባት ላይ እሱ ላይ እንደ ዋናነት እኔ ክፍተትም ያለብን ይመስለኛል። እንደ ሀገር ማለት ነው ኮንትራክተሮቻችን ያንን ነገር መሸከም በሚችል በእውቀት ላይ በተመሰረተ ዋጋ መሙላት የሚፈልግ ይመስለኛል እና እሱም እንደ ዋና ክፍተት አድርጌ ነው የማየው። ችግሮች በተደጋጋሚ ከዋጋ መናር ጋር ቢያያዙም ዋነኛ ችግሮች እቅድን በአግባቡ ከመተግበር ጋር የሚያያዙና የአቅሙ ውስንነት ናቸው ያሉት ደግሞ የኢትዮጵያ ኮንስትራክሽን ባለስልጣን የቁጥጥር ጽህፈት ቤት ኃላፊ አቶ እንዳለ ተመስገን ናቸው። የማቴሪያል መዘግ ብቻ ፕሮጀክቱን ያዘገዩ የኮንትራክቱን ካፓሲቲ ዘረሻትራል እንደገልባ የፕሮጀክቱን ግዙፍነት ትንሽነት ታይቶ አንድ አመት ሁለት አመት 18 ወር እየተባሉ የሚቀመጡት ሬዲ ለፕሮጀክቱ ማጠናቀቂያ ጊዜ በቂ ናቸው አይደለም የሚሉ ሊመሳፈር ነው። ለምሳሌ 4 አመት የሚፈጀውን ፕሮጀክት 2 አመት ብሎ ውልና ሲማስቀመጥ ያልቃል ማለት ነው። አንዱ እሱ ነው። የግባት መወረድ ኮንትራክተር ጥራል አርባ አለም ግባት ሊሆን ይችላል። እንዴት ነው ኬት ነው ሰራ የሚለው ጨረታ ሲሞላ እሱ ተካፍሎ የሚገባው ስራ እሱ ካልካሰበ ሴለሪቲ ነው ማለት ነው። በጊዜ ያስቀ እና ብዙ ነው ምክንያቶቻቸው። ከፕላኒንግ ጀምሮ ያሉ ጀቶች በርካታ ናቸው። በዋጋ መወረድ ብለን ምንወስነዋል የፕሮጀክቶች እየዘገዩ ያሉት የማቴሪያል ጋር ዋጋ ውድ ስለሆነ ብቻ ከዲዛይን ሹ አንዳንድ ሁለት አይነት ሚቆማቶች ብቻ ዲዛይን ሌላውም ለሟልቶ ዲዛይን በትክክሉ ባለመሰራቱ ወይም ቼንጅ ሆኖ በዲዛይን ፕሮብሌም 2 አመት አንዳንድ ሚቆይባቸው ሲችሉ አጋጥሞ የጣራ ዲዛይን ብቻ ፕሮጀክቱን አንዳንድ ሚያቆይ ይችላል። ጣራ ላይ ባሉ ዲዛይን ፌል ሊያደርግ ይችላል ተብሎ በሚመጣው ሪስክ አናላይሲስ አንዳንድ 2 አመት ሚቆይባቸው ብቻ
እና ሁለት ትግራይ ደረሰን ግዴ ምክንያቱም እንደዚህ ገበያ ነው ወደዱ የስራ ተቋራጭ አቅም ብለን ሊሚት የምናደርገው አይደለም። በርካታ ታስር ከኢማንስ ፋክተሮች ሊሆን ይችላል ያሉ ፕሮጀክቶች የባለቤቱ የኮንትራት አሰራር ችግር ዲዛይኖችን ምቹ ባክባ ለመስጠት ፔንን በጊዜ አለመክፈል የሀገር ውስጥ ኮንትራክተሮች ብዙ ጊዜ ያቅሙ ስንነት ስላለባቸው ትልልቅ ፕሮጀክቶች ለውጭ ተቋራጮች ተላልፈው እንዲሰጡ ይደረጋል። ከውጭ የሚገቡ ኮንትራክተሮች በመግባታቸው የሀገር ውስጥ ባለሙያዎች ከስራ የሚያስወጣ ቢሆንም በሌላ ጎን ስንመለከተው ግን በሀገር ውስጥ ያለብንን ክፍተቶች ከውጭ ባለሙያዎች ጋር በመናበብ የክህሎት ክፍተትን መሙላት ይቻላል ሲሉ ኢንጂነር ዮሴፍ ጨምሮ ይናገራሉ። አሁን በአብዛኞቹ አሁን እኛ ጋር ትልቁ ምንድነው ያቅም ስንነት ስላለብን እነዛ በተለይ ትላልቅ ፕሮጀክቶች ላይ አብዛኞቹ የሌላ ሀገር የውጭ ኮንትራክተሮችን እናያቸዋለን። ያም የሆነበት ምክንያት ምንድን ነው? ከአቅም ጋርም ከቴክኖሎጂ ጋርም የተገናኙ ነገሮች ስላሉ እኔ በዋናነት እነሱን ነው። ነገር ግን በቀጣይ ግን እኛ ምን ማድረግ አለብን፣ እኛ ለኮንትራክተሮች አቅማቸው እንዲገነባ ምንድን ነው ማድረግ ያለብን የሚለውን ነገር መሰራት ያለበት ይመስለኛል። አንደኛ የእኛ ለኮንትራክተሮች ራሳቸው ለሚሰሩ ስራ ኮሚትመንት ወስደው ባለሙያ ተገዱን ባለሙያ ስራዎችን ለመስራት ጥረት ማድረግ ይፈልጋል። እያንዳንዱ ኮንትራክት ላይ ያለውን የተዛባ አመለካከትን ጭምር መቀየር ይፈልጋል። ምክንያቱም መስራትም የምንችልበት ምክንያቱም በአብዛኞቹ የውጭ ሀገር ኮንትራክተሮች እንዲሆን የሚጠቀሟቸው የሰው ኃይል የእኛ ሀገር የተማረ ኃይሎችን እንደዚሁም ደግሞ ሌበሮችንም ጭምር ነው። እነዛን ነገሮች ሌላ ቦታ ላይ ወስዶ አፕላይ ተደርጎ መስራት የምንችልበትን ሁኔታ ማፍጠር ይፈልጋል። እንደ ሀገር የሚስተዋለውን የዘርፉን ችግር ለመቅረፍ በየጊዜው ተደጋጋሚ የክህሎት ስልጠና ያስፈልጋል። አለፍ ሲልም ወቅቱን የሚመጥን ቴክኖሎጂ መከተልም እንደሚያስፈልግና ራስን በየጊዜው ከሚወጡ አዳዲስ የዘርፉ ግኝቶች ጋር በፍጥነት መላመድ ያስፈልጋል ሲሉ ባለሙያዎች ሀሳባቸውን አንስተዋል። የጥር ወር የዋጋ ግሽበት መጠን 34 በመቶ መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ አስታውቋል። የምግብ ዋጋ ንረት 39.9 በመቶ መድረሱን ኤጀንሲውን ጨምሮ ገልጿል። የዋጋ ንረት መንስኤው ምንድነው? መፍትሄው ስንል በአዋሽ ትኩረታችን ተመልክተናል፣ እንደሚከተለው ይቀርባል። የምርቶች ዋጋ እለት እለት እየጨመረ ጧት የነበረው የምርት ዋጋ እስከ ምሽት የማይዘልቅበትን ሁኔታ ማየት የተለመደ ጉዳይ ሆኗል። በተመረጡ ምርቶች ላይ የዋጋ ጭማሪው በሳምንት ልዩነት እጥፍና ከእጥፍ በላይ ሲጨምርም ይስተዋላል። የዋጋ ንረቱ ድህነት ላደቀቀው የማህበረሰብ ክፍል ትልቅ የህይወት ጫና መፍጠሩን አዋሽ ሬዲዮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ያነሳሉ። በጣም በጣም ተወዷል። በመጣል በመጻፍ በኩል ከዚህ ለመጨመር እዚህ ሀገር የሚመረት ሽንኩርት፣ እዚህ ሀገር የሚመረት ወረቀት፣ እዚህ ሀገር የሚመረት በሀገራችን የሚመረቱት ጎመኖች ምናምኖች ራሳችን ወጥተዋል። ሽንኩርት፣ ቲማቲም፣ ሁሉ ነገር ውድ ነው። በቃ ሰርተን ትርፋማ አይደለንም ነው። ብዙም ስኬታማ ያደረግ ብቻ ግን ኑሮ በጣም ውድ ነው። በጣም ውድ ነው። የኢትዮጵያ ኢኮኖሚ ላለፉት ተከታታይ ዓመታት የዋጋ ንረት ተለይቶት እንደማያውቅ ያነሱት የምጣኔ ሀብት ባለሙያው አቶ ሁሴን አሊ ናቸው። የኢትዮጵያ ኢኮኖሚ እድገት ማሳየት ከጀመረበት ከ1997 ዓ.ም ጀምሮ ኢኮኖሚው ሁለት ከፍተኛ የዋጋ ንረት መጠን ማስተናገዱን ያነሳሉ። በ2012 ዓ.ም ላይ አገሪቱ ከ20 በመቶ በላይ የዋጋ ንረት ማስተናገዷን ያነሱት አቶ ሁሴን ከ8 ዓመታት በኋላ በኢኮኖሚ ላይ ከ30 በመቶ በላይ ምጣኔ ያለው የዋጋ ንረት መታየት መጀመሩን ጠቁሟል። የማዕከላዊ ስታቲስቲክስ ኤጀንሲ ባወጣው መረጃ የጥር ወር የዋጋ ንረት መጠን 34 በመቶ መድረሱን፣ የምግብ ምርት የዋጋ ንረት መጠን 39.9 በመቶ መሆኑን ያሳያል። እስከ 10 በመቶ የሚደርስ የዋጋ ንረት ለአንድ ኢኮኖሚ እድገት የሚመከር መሆኑን ያነሱት አቶ ሁሴን ምጣኔው ከ10 በመቶ በላይ ከሆነ ኢኮኖሚው በጽኑ ለመታመሙ አንድ ማሳያ በመሆኑ ከፍተኛ ጥንቃቄ ማድረግ ይገባል ብለዋል። ከ10% ጋር የዋጋ አይመከርም፣ በጣም አሳሳቢ ነው የሚባለው። ከ5% ያለ በኢኮኖሚ ይመከራል። ምክንያቱም ዋጋ ጭማሪ ማለት ኢንሰንቲቭ ስለሆነ ለፕሮዲሰሩ ለአምራቹ እስከ 5% ያለ የዋጋ ንረት ወይም ደግሞ ኢንፍሌሽን ለኢኮኖሚ ግሮዝ እንደ ኢንሰንቲቭ ነው ይመከራል። እስከ 5% ማድረግ በ5% ውስጥ እስከ 10% ያለው ችግር የለውም፣ ግን የፖሊሲ ኮንዲሽኖች ያስፈልጉታል። የፖሊሲ እርምጃዎች መውሰድ አንዳንድ ጥንቃቄዎች ማድረግ ይመከራል። እስከ 10% ባለው ከ10% ከዘለለ ችግር ነው። አሁን ወደ 20% ደርሷል። ከ20% እስከ 50% እና ከዛ በላይ ከሆነ ወደ ሃይፐር ኢንፍሌሽን ነው የሚሄደው። እጅግ በጣም አሳሳቢ ቀውስ ነው። በፖሊሲ በአጭር ጊዜ
የማይፈታ ችግር ሊሆን ይችላል ማለት ነው። ሰው አሁን ያለው ሁኔታ እንግዲህ ወዴት እየሄደ ነው የሚለው እንዳለ ሆኖ ግን ከ20% እና ከዛ በላይ ስለሆነ ያለው ከፍተኛ ጥንቃቄ የሚፈልግ ነው። ሌላው አስተያየታቸውን የሰጡት የምጣኔ ሀብት ባለሙያው ዶክተር ደግዬ ጎሹ አገሪቱ ከገጠማት ውስጣዊ ጦርነት ባልተናነሰ የዋጋ ንረት የመንግስትና የህዝብ ፈተና ሆኗል ይላሉ። የዋጋ ንረት የሀብት ክፍፍል ላይ ኢፍትሃዊነት እንደሚፈጠር የሚያነሱት ባለሙያው የዜጎችን ገቢ በመቀነስ ወደ ከፋ ድህነት እየከተተ እንደሚገኝም ጨምረው አንስተዋል። የዋጋ ግሽበት አንዱና ዋነኛው ኢፌክቱ ወይም ኮስቱ የኢንካም የሀብትና የገቢ ሪዲስትሪቢሽን ያካሄዳል። ከራሱ ያ ሪሌቲቭ ፖቨርቲ ይባላል ወይም አንጻራዊ ድህነትን የሚያባብስ ነው። አሁን ባለው በእኛ መረጃ መሰረት ህዝቡን በአምስት ደረጃ ብንከፍለው ከዝቅተኛ የመጀመሪያው 20% የመጀመሪያ ኳንታይል፣ የሚቀጥለው 20% ሁለተኛ ኳንታይል፣ እስከ አምስት ብንከፍላቸው እስከ ሶስተኛ የገቢ ደረጃ ያሉት በከፍተኛ ደረጃ በተለያየ ደረጃ ገቢያቸው እየቀነሰ ከዚህ የሚጠቀሙ ከፍተኛ ገቢ ያላቸው ያን ያክል ኮስት ጉዳት የለባቸውም። ስለዚህ ለፖሊስ ኢንተርቬንሽንም በአጭር ጊዜ ውስጥ ድጋፍ የሚያስፈልገው የህብረተሰብ ክፍል የትኛው ነው የሚለውን በደንብ የለየንበት ስለሆነ ኢፌክቱ በጣም የተለያየ ነው። በገቢ ደረጃ በገጠርና በከተማ የተለያየ ነው። በክልሎች መካከል የተለያየ ነው። በሀገራችን ለሚታየው የዋጋ ንረት ነጠላ ምክንያት ማስቀመጥ አዳጋች መሆኑን የሚያነሱት አቶ ሁሴን በገበያ ውስጥ የተበተነ የገንዘብ መጠን እድገት ከምርት እድገት ጋር አለመመጣጠን ሲያሳይ፣ እንዲሁም የገበያው ቁጥጥር የላላ መሆን ለዋጋ ንረት ምክንያት ሊሆኑ እንደሚችሉ ያነሳሉ። የኢትዮጵያ የገበያ ስርዓት በጥቂት ግለሰቦችና ድርጅቶች የሚዘወር መሆኑ አሁን ለሚታየው የዋጋ ንረት አንደኛው ምክንያት መሆኑን ባለሙያ ያነሳሉ። ሚላስቲክ ነው ማለት ለምሳሌ አሁን ባለ የዋጋ ሽፈት ሁኔታ ኢኮኖሚስት ዋጋ ሲጨምር ምርት መጨመር ነበር። ቢካዝ እንድታመርት ኢንሰንቲቫይዝ ያደርጋል። ጥሩ ምርት ማምረት እንድታመርት ምክንያቱም ጥሩ ትርፍ አለ ተብሎ ስለሚታሰብ ዋጋ ሲጨምር ማለት ነው። ግን በማርኬቱ ኢንፐርፌክት ስለሆነ አግሪካልቸርም ሆነ ሌላ አጠቃላይ ይሄ ምርት የምንለው ነገር ለዚህ ለዋጋ ግሽበት እንኳን ሪስፖንድ አያደርግም፣ ምላሽ አይሰጥም። ምርት ማሳደግ አልተቻለም ዋጋም እየጨመርም ማለት ነው። ይሄ ከስራስራንዲቪ አንዱ ማሳያ ነው። ሌላው ማርኬት ኢንፐርፌክት ምንድነው? ኦሊጎፖሊስቲክ የሆነ ማርኬት ነው የተጠቀማችሁ ያጠቃለ አብዛኛው ሞኖፖሊስቲክ ነው። ምናልባት ከሞኖፖሊስቲክ እንደው ትንሽ ሻል ብሏል ካለን ኦሊጎፖሊስቲክ ነው ሊሆን የሚችለው። ይህ ማለት ምንድን ነው? በጣም ጥቂት አምራች እና ብዙ ባየር አለ፣ ጥቂት አምራች አለ። ፐርፌክት የሆነ መረጃ የለም። በጣም ረጅም የሆነ ችን ይኖራል። ቫሊዩ አድ የማያደርግ ደላላ የምንለው ማለት ነው። በመሀል አንደኛ የኢንፎርሜሽን አስሜትሪ በጣም ለከፍተኛ የሆነ ለኤክስፕሎቴሽን ኮንሲመሩን ለብዙ ዋጋ ያጋልጠዋል። ከፍተኛ የሆነ ዌስት ይፈጥራል። በኢኮኖሚክስ ሬንት የምንለው ወይ ኪራይ የምንለው ኢኮኖሚካል ዌስት ነው፣ ወይም ደግሞ ሶሻል ኮስት ነው በአጠቃላይ ሬንት የምንለው። ይሄ የሚፈጠረው ምንድነው? ቫሊዩ አድ ሳይደረግ እነዚህ ጥቂት አምራቾች ዋጋ ሴት እያደረጉ እነሱ የሚፈልጉት ዋጋ እየሸጡ ወደ መገበያ እያወጡ ይሸጣሉ። በመሀል ደግሞ ብዙ ደላላ ብዙ ሰፕላይ ይፈጠራል። ይሄ ቼኑ ሰፕላይ ቼን ውስጥ ያሉ አክተሮች እየበዙ በሄዱ ቁጥር ዋጋ ሳይጨምሩ ዋጋ ሳይጨምሩ በጣም ለተጋነነ ከገበያው በጣም ለተጋነነ ዋጋ ምርት እንዲቀርብ ያስችላል። በኢትዮጵያ የምግብ ምርቶች ላይ የሚታየው የዋጋ ንረት እለት እለት በከፍተኛ መጠን እየጨመረ መሆኑን የሚያነሱት ዶክተር አሰፋ አድማሴ አሁን በኢትዮጵያ የሚታየው የምግብ ዋጋ መናር በዓለም አቀፍ ገበያው ላይ ከሚታየው የምርቶች ዋጋ መናር ጋር እንደሚገናኝ አንስተዋል። በተለይም በዓለም አቀፍ ገበያው ላይ የሚታየው የነዳጅ ምርቶች ዋጋ መናር ለኢትዮጵያ የምርቶች ዋጋ መናር በቀጥታም ይሁን በተዘዋዋሪ አስተዋጽኦ እንደሚያበረክት ባለሙያው ያነሳሉ። ስንዴን ብንወስድ ዓለም ላይ ትልቋ የስንዴ ኤክስፖርተር ራሽያ ነች። አሁን በዩክሬን በተፈጠረው ቴንሽን ምክንያት ገበያው ተናግቷል። እንዲህ አይነት ነገሮች የምግብ ዋጋን በአጠቃላይ አይንክ እያናሩት ነው እና ኤፍኤኦ እንትኖችን የሚያሳየው ኤፍኤኦ ስታቲስቲክስ የሚያሳየው በጣም በከፍተኛ ደረጃ የምግብ ዋጋ እየጨመረ መሆኑ ነው። ግሎባሊ ማለት ነው። መንግስት የዋጋ ንረት መንስኤው የስግብግብ ነጋዴዎች እንቅስቃሴ ነው በሚል ከባድ የገንዘብ ቅጣቶችን ከመጣል አልፎ የንግድ ሱቆቹን ቢያሽግም የሚጠበቀው ለውጥ ማምጣት አልተቻለውም። የችግሩ መንስኤ ማወቅ የመፍትሄውን ግማሽ መንገድ እንደማወቅ ነው የሚሉት ዶክተር ደግዬ መንግስት የዋጋ ንረት መንስኤውን በአግባቡ ተረድቶታል የሚል እምነት እንደሌላቸው ያነሳሉ። በመጀመሪያ ደረጃ መንግስት በተሟላ ሁኔታ ችግሩን አውቆታል የሚለው ላይ አይደለም፣ አላወቀውም።
ብዙዎቹ እኛን ጨምሮ ሌሎች አካላት የዋጋ ግሽበቱን በተለያየ መልኩ የተወሰነ ፓርቱን ፓርሻል ቪው ኦፍ ኢንፍሌሽን ሲታይ የነበረ እኛን ጭምር ማለት ነው። አሁን ነው በጠቅላላ ባለመልኩ ሁሉን አቀፍ በሆነ መልኩ አጠቃላይ የፖሊሲ ዲዛይን በሚጠይቅ መልኩ ሁሉንም በሚያካትት መልኩ የገባንበት አሁን ነው። እዚህ ላይ ትክክል ችግሩ መረድ ለምሳሌ በተጨባጭ ድረስ ህገወጥ ንግድ ነው ዋጋውን ያባባሰው እንላለን። ሊያባብስ ይችላል፣ ግን ምን ያክል ነው የሚያባብሰው? የውጭ ምንዛሬ ነው ያባባሰው፣ ምን ያክል ነው? ሁሉም የራሱ ሼር አለው። 30 40 ፋክተሮች ቢኖር ከዛ ውስጥ እያንዳንዱ የራሱ ኢፌክት አለው ዋጋውን በማባሰ ደረጃ። ግን አይነቱ መዋቅ ብቻ በቂ አይደለም። ስለዚህ የምንወስደውን የፖሊሲ የሪሶርስ አሎኬሽን ራሱ አላግባብ የሚያዛባ ሊሆን ስለሚችል እያንዳንዱ ችግር በልኩ መረዳት ያስፈልጋል። የፌዴራል መንግስቱ ተገዶ የገባበት ጦርነት በምርት አቅርቦት ላይ ጫና ማሳደሩ የማይቀር ነው የሚሉት ዶክተር አሰፋ የጦርነቱ አለመጠናቀቅና አምራቹ ኃይል በጦርነት ሰለባ መሆኑ ለዋጋ ንረቱ መባባስ የራሱን አስተዋጽኦ እንደሚያበረክትም አብራርተዋል። ጦርነት እኮ በጣም አውዳሚ ነው። አንደኛ ሊያመርት ይችል የነበረውን ሰው ወደ ጦርነት ውስጥ ወስደው ፕሮዳክሽን ይቀንሳል። አይደለም ብዙ ሰው በጦርነት ላይ ሲሳተፍ ፕሮዳክሽን ይቀንሳል። በጦርነቱ አካባቢ ሊመረት ይችል የነበረው ምርት ይጠፋል፣ አይመጣም። ጦርነት ውስጥ ያለ ሁኔታ ማለት ነው። ጦርነቱን ፋይናንስ ለማድረግ ብዙ ነገሮችን ማውጣት አለብን። ስለዚህ ናሽናል ኮፈር ግብርና ልማት ልታውለው የነበረውን ሪሶርስ ለጦርነት ወይም ደግሞ ለጥይት መግዣ ታውለዋለ። ምንም አይነካው ነገር አለ። ከዛ ላይ ደግሞ ይሄ የሚፈጥረው አንሰርቴኒቲ አለ። ጦርነት ማለት በስነ ልቦና ላይ ከፍተኛ አንሰርቴኒቲ ይፈጥራል፣ ከፍተኛ ጫና ይፈጥራል። ስለዚህ ነጋዴም ስፔኩሌት ማድረግ ይጀምራል። ኮንሱመሩም ነገ ክፉ ቀን ሊመጣ ይችላል ብሎ ባለችው እንትን ገዝቶ ሆድ ለማድረግ ይፈልጋል። ስለዚህ እዛ ላይ መፋተግ ሲጀምር ዋጋ ይነራል። በኢትዮጵያ የሚታየው የዋጋ ንረት ለመከላከል በመሰረታዊ የምርቶች እድገት ላይ መስራት እንደሚገባ ያነሱት ዶክተር ደግዬ የውጭ ምንዛሬ ማምጣት የሚችሉ ምርቶችን በማምረት ለገበያ ማቅረብ እንደሚገባ ጠቁሟል። በጦርነቱ ምክንያት የሚደርሱ የምርት ጉዳቶች በአግባቡ መቃኘትና ማየት እንደሚገባም ዶክተር ደግዬ ጨምረው አንስተዋል። ምርትና ምርታማነትን በግብርና በኢንዱስትሪ መጀመር። ኢንዱስትሪ ከ5% ማኑፋክቸሪንግ ከ5% አይበልጥም። እንዳያችሁት ሸሩ ዘቦቶም ቴን ከአፍሪካ ውስጥ ዝቅተኛ ማኑፋክቸሪንግ ዘርፍ ጂዲፒ ሼር አላቸው ከሚባሉት ኢትዮጵያ አንዷ ናት። ከአምስቱ በጣም ከወደቁ ሀገሮች ከነ ማሊ ምናምን ጋር ነው ኮምፔር የምንደረገው። በፖሊሲም ደረጃ ብዙ ትኩረት ያልተሰጠው ኢንዳስትሪያል ሴክተሩ አሁን ሌትሊ የተጀመረ ግን ገና ብዙ የሚጠበቅበት ስለሆነ ማለት ነው። ስለዚህ የኢንዱስትሪ ምርቶች ዋጋቸው ሰማይ ቢነካ ምንም የሚገርም ነገር አለ። በተለይ ኢምፖርትም ሲደረጉ ዋጋቸው እንደ ሌላው ስትራክቸራል ፕሮብሌሙ የገበያው የመሳሰለው ነገር እንዳለው ነው። ድሃው ማህበረሰብ ወደ ከፋ ድህነት እየወሰደ ያለውን የዋጋ ንረት ለመቀነስ መንግስት፣ የንግዱ ማህበረሰብና ሁሉም ዜጋ እጅ ለእጅ ተያይዞ መስራት እንዳለበት በርካታ ባለሙያዎች ያነሳሉ። በገበያው ላይ የሚታየው የምርት እጥረትን ለመፍታት ሁሉም አካል በተሰማራበት ስራ መስክ ሁሉ ምርታማነቱን በማሳደግ በትኩረት መስራት ይገባዋል። መንግስት በዋጋ ንረት ይበልጥ ተጎጂ የሆነውን ድሃው በተለይም ቋሚ ገቢ ያለውን የማህበረሰብ ክፍል የህፃናት አድን ድርጅት ዩኒሴፍ በአማራ ክልል ዋግምራ ብሔረሰብ ዞን አሸባሪው የህወሓት ቡድን ፈጽሞት በነበረው ወረራ ለተጎዱ ወገኖችና ተቋማት ድጋፍ የሚውል 23 ሚሊዮን ብር ግምት ያላቸው ቁሳቁሶችን አበረከተ። የሽብር ቡድኑ በክልሉ ወረራ በፈጸመባቸው አካባቢዎች በርካታ ሰብአዊና ቁሳዊ ውድመት ማድረሱን በርክክቡ ስነስርዓት ላይ የተገኙት በክልሉ ምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን ተናግረዋል። በዚህም በሽብር ቡድኑ ዘረፋና ውድመት የደረሰባቸውን ተቋማት ሙሉ በሙሉ ወደ ስራ ለማስ ገባት የግብረሰናይ ድርጅቶችና የባህል ሀብቶች ድጋፍ ወሳኝ መሆኑንም ገልጸዋል። ድርጅቱ ላደረገው ድጋፍ ምስጋና ያቀረቡት አቶ ስዩም ሌሎች ተመሳሳይ ድርጅቶችም የሰብአዊ ድጋፍና መልሶ የማቋቋም ላይ አስተዋጽኦ እንዲያበረክቱም ጠይቀዋል። የህፃናት አድን ድርጅት በዞኑ በህፃናት ደህንነትና ስርዓተ ምግብ መሻሻል ላይ ሲሰራ መቆየቱን በህፃናት አድን ድርጅት የኢትዮጵያ ምክትል ዳይሬክተር አቶ አሸብር ደበብ አስታውቀዋል። ድርጅቱ በነበረው የጸጥታ ችግር ጉዳት ለደረሰባቸው ዜጎችና ተቋማት 23 ሚሊዮን ብር ግምት ያላቸው ቁሳቁሶች ማበረከቱ ተገልጿል። የአማራ ብልጽግና ፓርቲ ጽህፈት ቤት በወቅታዊ ጉዳይ በማስመልከት መልእክት አስተላልፏል። በሴራ ልክፍት የናወዙ የለውጥ አካል ሆኖ መቀጠል አይቻልም ብሏል። ፓርቲው ያስተላለፈው መልእክት እንደሚከተለው ይቀርባል። ኢትዮጵያ በለውጥ ሂደት ውስጥ የምትገኝ ሀገር ናት።
ለውጡ በብዙ ፈተናዎች የተሞላ ቢሆንም ከጅምሩ ተስፋ ሰጪ ውጤቶች መመዝገብ የጀመሩበት ኢትዮጵያውያን በአጠቃላይ በተለይም የአማራ ህዝብ ለውጡን ደግፈው የቆሙበት ሁኔታ የሚታወስ ነው። ለለውጡ መቀስቀስ ምክንያት የሆኑ ህዝባዊ ጥያቄዎች በተለይም የወሰንና የማንነት ጥያቄዎች፣ የዲሞክራሲ ምህዳሩን የማስፋት፣ የኢኮኖሚ ልማት ጥያቄዎችን ለመመለስ የሚያስችሉ እርምጃዎችና የተካሄዱ ሪፎርሞች፣ የማህበራዊ ልማት ማሻሻያዎች፣ የሰብአዊ መብት አያያዝ ችግሮችን የመለየትና የማረም፣ የጸጥታ የፍትህና የደህንነት ተቋማት፣ የዲሞክራሲ ተቋማት፣ የህግ ሪፎርሞች፣ የትላልቅ ሀገራዊ ሜጋ ፕሮጀክቶች ችግር ተፈቶ ወደ ስራ ማስገባቱ፣ የውጭ ግንኙነት ፖሊሲ ለውጥ የለውጡ አበይት ትሩፋቶች የታዩባቸው ዘርፎች ናቸው። በእነዚህ ትላልቅ ሀገራዊ ለውጦች ሂደት ውስጥ ጥቅማቸው የተነካባቸው ኃይሎች በኢትዮጵያ ላይ ዘርፈ ብዙ ጦር ሰብቀዋል። እንደ ሀገርም ሆነ እንደ ህዝብ ወቅተውናል። በህዝብና በሀገር ላይ የተወረሩ ጦሮች በአይነትም ሆነ በይዘት የተለያዩ ነበሩ። ከአሸባሪው ትህነግና በአምሳሉ እስከፈጠራቸው የተደራጁ ሽፍቶች ድረስ ኢትዮጵያንና ህዝቦቿን ወግተዋል። በዚያው ልክ ደግሞ ቁም ቀሮች በግለሰብና በጠባብ ቡድንተኝነት ኔትወርክ ፈጥረው ብልጽግና ፓርቲን ለመናድ በሀሳብ ከመታገል ይልቅ ስም ማጥፋትን እንደ ትግል መሳሪያ ተጠቅመው ፓርቲው ከውስጥ ለማፍረስ ተደጋጋሚ ሙከራ አድርገዋል። ይሁን እንጂ ቅዠታቸው እውን ሊሆን አልቻለም። ህዝብ የሚበጀውን ያውቃልና ነፃና ገለልተኝነቱ በተመሰከረለት ምርጫ አመኔታና ይሁንታውን ለብልጽግና ሰጥቷል። ፓርቲያችን ለአምስት ዓመት ከህዝብ የተሰጠውን ይሁንታ ተቀብሎ ብልጽግናን እንደ ራዕይ በማንገብ በሀገር በቀል እሳቤ እየተመራ ወንድማማችነትን፣ ህብረ ብሔራዊነትን መለያ ባህሪው በማድረግ ከዋልታ ረገጥ ጽንፈኛ አስተሳሰቦች ይልቅ የመሃል ፖለቲካን ወይም ሴንትሪዝም በማራመድ ለውጡን ብቻ ሳይሆን የተሳካ የትውልድ ሽግግርን እውን ለማድረግ የማያቋርጥ ትግል በማድረግ ላይ ይገኛል። ይህ በእንዲህ እንዳለ ብልጽግና ፓርቲ የፓርቲውን ጠቅላላ ጉባኤ ለማካሄድ ሰፊ የቅድመ ዝግጅት ስራዎችን እየሰራ ይገኛል። በዚህ ጉባኤ አመራርና አባሉን በሚገባ ፈትሾ በአስተሳሰብ ውግንናን ለህዝብ ለሀገር አንድነት አቅም የሆነ የጠራ አመራርን አባል ይዞ ይወጣል ተብሎ ይጠበቃል። ይህ እንዲሳካም በቅድመ ጉባኤ መድረኮች ከላይ እስከታች ያለውን አመራርና አባባሉን በግምገማዊ የስልጠና መድረኮች እያበቃና እያጠራ ይገኛል። በዚህ ሂደት ውስጥ ልክ እንደ ብአዴኑ ዘመን ጉባኤ በተቃረበ ቁጥር አንድም በውስጣችን ያሉ ቁሞ ቀሮች ለስልጣናቸው በመስጋት፣ በሌላ መልኩ ደግሞ በህልውና ዘመቻው የተሸነፉና ተስፋ የቆረጡ ትህነግና የትህነግ ወኪሎች ፓርቲውንና የፓርቲውን አመራሮች ከህዝብ ለመነጠልና የተለመደውን ሀገርን የማፍረስ ፕሮጀክታቸውን የጉባኤውን ወቅት ተጠቅመው ሰፊ የሞት ሽረት ትግል እያካሄዱ ነው። ለዘመቻቸው የሚያቀርቡት ምክንያት የተለያየ ይሁን እንጂ ግባቸው በህዝብ አመኔታ ያገኘውን ብልጽግና ፓርቲን ከውስጥና ከውጭ መናድ፣ ኢትዮጵያን ማፍረስ ነው። ከነዚህ መካከል በቅርቡ በወለጋ በወገኖቻችን ላይ በከፈቱት ጥቃት የደረሰው የሞት አደጋ፣ በሌላ መልኩ ደግሞ የአማራ ክልልን በማያቋርጥ የጥፋት አጀንዳ ህዝባችንን ማህበራዊ እረፍት ለመንሳት እያደረጉ ያሉት ጥረት ለማሳያነት የሚጠቀሱ ናቸው። በእነዚህ ሁሉ አልሳካ ሲል ደግሞ ጉባኤውን መሰረት ያደረጉ ውዥንብሮችና የሐሰት ክሶችን መሰንዘር ቀጥለዋል። እነዚህኞቹ ኃይሎች በአመለካከት ደረጃ ከህዝብና ህዝብ አመኔታ ከጣለበት ገዢው ፓርቲ ጋር ሳይሆን ለጠላት የሚቀርቡ ናቸው። በመሰረቱ በፓርቲው የአሰራርና ህገ ደንብ መሰረት ማንም አመራርና አባል በፓርቲው አሰራር ላይ ግልጸኝነት ይጎድለኛል ካለ ማብራሪያ የመጠየቅ መብቱ የተጠበቀ ነው። ምላሽ እንዲሰጠው ለተገቢው ህጋዊ የፓርቲው የኦዲትና ቁጥጥር ኮሚሽን ጥያቄውን ማቅረብም ይችላል። ነገር ግን ህጋዊውን አሰራር ተከትሎ ገና ምላሽ ባልተሰጠበት ሁኔታ የፓርቲውን ስምና አመራር በሐሰት መረጃዎች ለመወንጀል መሞከር ህገ ወጥነት ብቻ ሳይሆን በፓርቲ ጉባኤ ሰሞን ጀግና መስሎ ለመታየት የመሞከር የከሰረ ብአዴናዊ መንገድ ነው። በሌላ በኩል ከገንዘብ ጋር በተያያዘ በአመራሩ ተዘረፈ ተብሎ የተጠቀሰው ገንዘብ ፍጹም ሐሰትና በፓርቲው ወጪ የተደረገ ምንም አይነት ገንዘብ የሌለ ሲሆን፣ ይህንንም በፓርቲው በውስጥና በውጭ ኦዲተር ኦዲት የተደረገበትን ማስረጃ ማንኛውም አካል ቀርቦ መጠየቅና ማረጋገጥ የሚችለው እውነታ ነው። እዚህ ላይ ግልጽ መሆን ያለበት ጉዳይ ፓርቲያችን በቅርንጫፍ ጽህፈት ቤቱ ለሚሰሩ አመራሮችና ድጋፍ ሰጪ ሰራተኞች በሌሎች ተቋማት እንዳለው ህጋዊ አሰራር በረጅም ጊዜ የሚመለስ የብድር አገልግሎት ለጠየቁ አመራሮችና ሰራተኞች በአበዳሪ ተቋማት ህግና አሰራር መሰረት የብድር ተጠቃሚ እንዲሆኑና መልስ የማግኘት መብታቸው እንዲረጋገጥ ያደርጋል። በዚህ አሰራር መሰረት የብድር ማስያዣ ኮላተራል አስይዘው በፓርቲያችን አቅራቢነት ከአበዳሪ ተቋማት ብድር የወሰዱ አመራርና ሰራተኞችም አሉ። ይህ ሆኖ ሳለ የሚገርመው አንዳንድ የፓርቲው አመራሮች ጭራሽ በብድሩ ተጠቃሚ ሳይሆኑ ስማቸው በሐሰት የተጠቀሱ እንዳሉ ሆኖ ብድር የወሰዱ አመራርና ሰራተኞችም ቢሆኑ የወሰዱት የብድር መጠን በከሳሾቹ በቀረበው የሐሰት መረጃ መሰረት ሳይሆን አበዳሪ ተቋማቱ በአሰራራቸው መሰረት የሚፈቀድበትን የብድር መጠን ነው። ይህ አሰራር በፓርቲ ጽህፈት ቤት ውስጥ
ውስጥ በቋሚነት ተቀጥረው የሚሰሩ ድጋፍ ሰጪ ሰራተኞችንም የሚጨምር ሲሆን ሁለት አመትና ከዛ በላይ በቋሚነት ያገለገሉ ሰራተኞች የብድር አገልግሎት ይመቻችላቸዋል። መሰል አሰራሮች በመንግስት ተቋማት ውስጥ ያለ ሲሆን ፓርቲው በህጋዊ የአሰራር መንገድ ሰራተኞቹን መደገፉን ይቀጥላል። እውነታዊ ሆኖ ሳለ የብልጽግና ጉባኤ አደናቃፊዎች ጉባኤውን መሰረት ያደረጉ ውዥንብሮችና የሐሰት ክሶችን መሰንዘር መርጠዋል። ይህም ሆኖ ፓርቲያችን ውስጡን ከማጥራትና በህዝብ የተጣለበትን አመኔታ ከመወጣት ለአፍታም ቢሆን ወደኋላ አይልም። አመራራችን የአማራ ህዝብ እንደ ህዝብ፣ ክልላችን እንደ ክልል፣ ኢትዮጵያም እንደ ሀገር የተጋረጠባትን ፈተና በውል ይገነዘባል። ወቅቱ የሚጠይቀውን አመራር ለማረጋገጥ ርብርብ በማድረግ ላይ ይገኛል። በየደረጃው ያለው የክልላችን አመራር ሙሉ ትኩረቱን በአሸባሪውና ወራሪው የትግራይ ኃይል የወደሙ አካባቢዎችን መልሶ ለማቋቋም ዳግም ወረራ እንዳይከፈት ለመመከት፣ ነጻ ያልወጡ ቀሪ የተወሰኑ አካባቢዎችን ነጻ ለማውጣት ብሎም ጠላትን ለመቅበር በሚያስችል ሁለንተናዊ ዝግጁነት ላይ አድርጓል። የተቀናጀ የእዝ ሰንሰለቱን የጠበቀ ተጠያቂነት ያለበት አመራር በማረጋገጥ ሂደት ላይ እንገኛለን። በሂደቱ የሚያጋጥመንን የትኛውንም አይነት የሴራ ድር በጣጥሰን የምናልፈው ህዝብን ማዕከላችን አድርገን ነው። በዚህ ሂደት በህዝብ ጫንቃ ላይ የወደቁ በትላንት ያረጀና ያፈጀ የሴራ ፖለቲካ መንገድ እየተጓዙ የህዝብ ልጅ ከመሆን ይልቅ ሸክም የሆኑ አመራሮች ከህዝብ ትከሻ ላይ ተራግፈው የአመለካከት ጥራት ያለው የወቅቱን የትግል መድረክ በድል የሚወጣ ብቁ አመራር እንዲፈጠር ያለ ምህረት እንታገላለን። በብዙ መልኩ ተስፋ የተጣለበት የሀገራዊ ምክክር መድረኩ ጽንፈኛ የሆነ የፖለቲካ አመለካከት ትጥቅ የሚፈታበት የትርክት ጦርነት ወጥተን የወንድማማችነትን እሴት ያዳበረ ትውልድ ግንባታ መሰረቱ የሚጣልበት ነጻ ገለልተኛና ብቃት ያላቸው ተቋማት ግንባታ እውን እንዲሆን የጋራ ሁለንተናዊ ስምምነት የሚደረስበት እንደመሆኑ መጠን መላ ኢትዮጵያውያን በጉጉት ለሚጠብቁት ታሪካዊው ሀገራዊ የምክክር መድረክ የበኩላችንን አዎንታዊ ሚና ለመወጣት ዝግጁ መሆናችንን በዚህ አጋጣሚ ማረጋገጥ እንወዳለን። በሴራ ልክፍት እየናወዙ የለውጡ አካል ሆኖ መቀጠል አይቻልም። የአማራ ብልጽግና ፓርቲ ጽህፈት ቤት በማስጠንቀቂያና በማስፈራሪያ ሊረግብ ያልቻለው የሩሲያና ዩክሬን ጉዳይ አሁንም የዓለም ቀልብ ይዞ ቀጥሏል። አሜሪካ በግልም ሆነ በኔቶ በኩል በማስፈራራት ሩሲያን አደብ አስይዛለሁ ብትልም ሩሲያ ግን በአካባቢ ያለው እንቅስቃሴ አልገታችም ተብሏል። 100,000 ወታደሮችን ወደ ዩክሬን ድንበር ያስጠጋቸው ሩሲያ ከቤላሩስ ጋር የጦር ልምምድ ጀምራለች። አሜሪካ ደግሞ ዜጎቿ ዩክሬንን ለቃችሁ በአስቸኳይ ውጡ እያለች ነው። የዓለም አቀፍ ትንታኔ ዘገባችን ትኩረቱን በዚህ ጉዳይ ላይ አድርጎታል፣ እንደሚከተለው ይቀርባል። የኮሮና ቫይረስን መከሰትን ተከትሎ የጉዞ እገዳና የአትሂዱ ክልከላ ሀገራት ችግሩን ለመከላከል በሚል ሲከተሉት የነበረ ስልት ነው። ክልከላውን ይጥሉ ከነበሩና አሁንም እየተጠቀሙ ካሉ ሀገራት መካከል አሜሪካ አንዷ ናት። ዋሽንግተን ዜጎቿን ከብዙ ሀገራት እንዲወጡ ያልሄዱትም ወደዛ እንዳይጓዙ ስትከለክል ቆይታ አሁን ደግሞ ተረኛ ሀገር ዩክሬንን አድርጋለች። እነዚህ የበዙ ውትወታዎችን ሲገፉ የቆዩ አሜሪካውያን ዩክሬን ከሩሲያ ጋር በገባችበት ውጥረት ምክንያት ፊታቸውን ወደዛ እንዳያዞሩ ቢነገራቸው አሁን አሜሪካ ዩክሬንን የኮቪድ-19 ጥቁር መዝገብ ውስጥ ጽፋለች። ለንግድም ሆነ ለግል ጉዳይ በማለት ወደ ዩክሬን የሚደረግ ጉዞ በጥብቅ ክልከላ ውስጥ ተቀምጧል። አሜሪካ ለዚህ ምክንያት ነው ያለችው የኮቪድ-19 ወረርሽኝ መባባስን ማስቀመጧ ትዝብት ውስጥ ጥሏታል። ፕሬዚዳንቷ ጆ ባይደን ከኤንቢሲ ጋር ባደረጉት ቃለ ምልልስ አሜሪካውያን ራሳቸውን በማንኛውም ጊዜ ሊከፈት ከሚችል የሩሲያ ወታደራዊ ጥቃት ራሳቸውን መጠበቅ አለባቸው ብለዋል። ፕሬዚዳንቱ በዩክሬንና ሩሲያ መካከል ያለው ውጥረት ምን ያህል የከረረ መሆኑን ለመንገር የተጠቀሙበት አገላለጽ ዋሽንግተንን ከሞስኮ ጋር የበለጠ እንዳያቃቅር ተፈርቷል። የሩሲያን ወረራ አለማስቆም ከአሸባሪ ድርጅት ጋር ድርድር አለማድረግ ጋር እኩል መታየት አለበት ብሏል። ዓለም ላይ ግዙፉን የጦር መሳሪያ ከታጠቀ ሀገር ጋር የሚደረግ ንግግር ቀላል አይደለም፣ ሁኔታዎች እየሄዱበት ያለው መንገድ እጅግ አስቸጋሪና ውስብስብ ነው ብለዋል ፕሬዚዳንት ጆ ባይደን። ሩሲያ በዩክሬን ምድር አንድ ጥይት ከተኮሰች አሜሪካም ዝም አትልም፣ እኛ ከተኮስን ደግሞ ምድር ሶስተኛውን የዓለም ጦርነት ታስተናግዳለች በማለት ቃላቸውን ለኤንቢሲ ሰጥተዋል። በዩክሬን ያሉ አሜሪካውያን የመንግስትን ጥሪ ተቀብለው ኬቭን ለቀው የማይወጡ ከሆነ ራሳቸውን ለመከላከል የሚያስችል ወታደራዊ ስልጠና እንዲወስዱም ምክረ ሀሳብ ቀርቧል። ሩሲያ በዩክሬን ምድር ጦርነት ከጀመረች በዛ ያሉ የአሜሪካ ዜጎች ቀዳሚ ተጠቂ ይሆናሉ የሚለው የዋይት ሀውስ ሰዎች ስጋት ሆኗል። ይህ ግን አሜሪካ ሆን ብላ በሩሲያ ላይ ጫና ለማሳደር ከምትጠቀምባቸው መንገዶች አንዱ ነው እየተባለ ነው። የአሁኑ የአሜሪካ ከዩክሬን ውጡ ጥሪ በአራት እርከኖች ተከፋፍሎ ይወጣል።
የወጣ ነው። አለመጓዝ፣ ወታደራዊ ስልጠና መውሰድ፣ ኬቭን ለቆ መውጣት እና ራስን በራስ መጠበቅ የሚሉት በአራት ደረጃዎች የተከፋፈሉት ጥሪዎች ናቸው። መንግስት እናንተን የማውጣት አቅም የለውም ያለው የአሜሪካ መንግስት ማስጠንቀቂያ በዩክሬን የትኛውም አካባቢ በየትኛውም ሰዓት ጦርነት ሊጀመር ይችላል ብሏል። ያለ ማስጠንቀቂያ ሊፈነዳ ይችላል የተባለው ጦርነት በተለይ የአሜሪካ ኤምባሲ በዩክሬን ያሉ ዜጎቹን በመጠበቅ ረገድ ከፍተኛ አደራ ተጥሎበታል ብሏል። ሞስኮ በአሜሪካና ኔቶ የሚቀርብባትን ዩክሬንን ልትወር ነው የሚለውን ወቀሳ እስካሁን እያስተባበለች ትገኛለች። እንደ ሩሲያ አባባል የወታደሮቼ በሀገሬ መሬት ላይ በየትኛውም ቦታ መንቀሳቀስ የሚችሉ መሆኑን ሊነፍገኝ የሚችል የትኛውም ኃይል አይኖርም። ይልቁኑ አሜሪካና ኔቶ በቀድሞ የሶቪየት ሪፐብሊክ ሀገራት ላይ የሚያደርጉትን መስፋፋት ማቆም አለባቸው ብላለች። ይህ የጦርነት አዝማሚያ ወደ መታኮስ ከገባ የቀጠናው ምጣኔ ሀብት፣ ሲቪል ማህበራትና የማይመለከታቸው አካላት አስቸጋሪ ጉዳይ ውስጥ ይገባሉ ተብሏል። አሜሪካ የአካባቢውን ጦርነት ይቁም የሚለው ጥያቄ በተደጋጋሚ ብታነሳም ምግባሯ ግን ጦርነቱን እንደምትፈልገው የሚያሳይ ነው ተብሏል። አሜሪካ በኖቬምበር መጀመሪያ ላይ በኔቶ ስም በምስራቅ አውሮፓ በርካታ ቁጥር ያለው ወታደርን አስፍራለች። ወትሮኑ ከሩሲያ ጋር ግጥሚያ የምትፈልገው የምትመስለው አሜሪካ በኔቶ ስም ያሰፈረችው ጦር ከዛ አካባቢ የማስወጣው ሞስኮ 100,000 የሚጠጋ ሰራዊቷ ከዩክሬን ድንበር አካባቢ ሲለቅ ነው ብላለች። ኤኤፍፒ ባሰፈረው ዘገባ ደግሞ የአሜሪካውያን በዩክሬን መቆየት ሞስኮ ኬቭን ለመውረር እንደ መነሻ ልትጠቀምበት ትችላለች ብሏል። አሜሪካ በተለያዩ ሀገራት ላይ ሀሳቧን ለመተግበር ስታስብ ቅድሚያ የምታደርገው ዜጎቿ እንዲወጡ ማስጠንቀቅ ነው። ይህን ምግባሯን በሶሪያ፣ በአፍጋኒስታን፣ በኢራቅና በሌሎች አካባቢዎችም ተግባራዊ አድርጋለች። በእነዚህ ሀገራት ስታደርገው የነበረው የማስፈራራት ውጥን የተሳካው ቀድማ በሀገራቱ ላይ የሰራችው የበላይነት መሆኑ እሙን ነው። ይሁንና ይህ ጉዳይ ከሩሲያ ጋር ይሳካል ወይ የሚለው አጠያያቂ ሆኗል። ምክንያቱም የባለቀበቶዋ ፑቲን ሀገርም የዋዛ አይደለችምና ለአሜሪካውያኑ ስጋት የፈጠረው ይላል የአናዶሉ ዘገባ። ስጋት የፈጠረው ነገር እጃችን የገባው የሩሲያ የጦር እቅድ ነው ይላሉ። የአሜሪካ ወታደራዊ የስለላ ድርጅት የሩሲያ ጦር እቅድ ነው ብሎ ባሰራጨው መረጃ ሞስኮ ኬቭን ለመውረር ያስቀመጠችው አካሄድ ቅደም ተከተል የለውም። ሀገሪቱን በአንድ ጊዜ ወሮ የሩሲያ አካል ለማድረግ እንደታቀደ የሲአይኤና የፔንታገን ሰዎች እጃችን ገብቷል ባሉት መረጃ መሰረት ተናግረዋል። በዚህ ወረራ አሁን የሩሲያ ወታደሮች ከቆሙበት የድንበር አካባቢ ተነስተው በዩክሬን ዋና ከተማ ኬቭ ለመገኘት 48 ሰዓት ብቻ እንደሚወስድባቸው ተደርጎ መታቀዱን አሜሪካ አስታውቃለች። ይህንን ለማድረግ ብቃት ያላቸው የሩሲያ ታንኮችም በተጠንቀቅ መቆማቸው እየተነገረ ሮይተርስ ትላንት ባሰራጨው ዘገባ ዓለም በሩሲያና ቤላሩስ የጋራ ጦር ልምምድ ላይ አተኩሮ ሲውል ትኩረት አልተሰጠኝም ያለችው አሜሪካ ከዩክሬን ጋር ተመሳሳይ ድርጊት ውስጥ መሆኗን አጋልጧል። በዩክሬና ካርቪክ ግዛት ዩክሬናውያን የአሜሪካንን ታንክ የማሽከርከር ልምምድ ሲያደርጉ እንደነበረ ይፋ አድርጓል ሮይተርስ። ሰኞ ዕለት ፑቲንን ያገኙት ማክሮን በጉብኝታቸው ሂደት የአካባቢውን አለመረጋጋት ለማርገብ የሄዱበትን መንገድ የሚያግዝ ተግባር ከዋሽንግተን በኩል አላገኙም። ይልቁኑ አሜሪካ ጦርነቱ አይቀሬ ነው በሚል ይመስላል ዜጎቿ ኬቭን ለቀው እንዲወጡ እያደረገች ትገኛለች። የሀያላኑ ኃይለ ቃል መወራወር ያሳሰባቸው ዜጎች ግን የጥይት ድምፅ እንዳይሰማ በሚል በፍርሃት ቆፈን ውስጥ ገብተዋል። ኤኤፍፒ፣ አልጀዚራ እና ሮይተርስ ለዜናችን የተጠቀምናቸው ምንጮች ናቸው። ስትከታተሉት የነበረው የአዋሽ ኤፍኤም 90.7 ዩቲዩብ ቻናል የመረጃ ሰዓታችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ፕሮግራሞቹን እየመራው ይስሐቅ አበበ ከእናንተ ጋር ቆይታ አድርግ ያለው። ተጨማሪ መረጃዎች ወደ እናንተ እንዲደርሱ ዩቲዩብ ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረግ አይዘንጉ። መልካም ቀን ይውላችሁ።